ቆንጆ ቆንጆ ወንዶች ወንጀል አይሰሩም እንዴ? ስነ ስርዓት ልትሳደቢ ነው እንዴ መጣሽ? አሃ ጭንቅላሴ ነው እንዴ ምን ልትሆን? እንዴ በዚህ አጋጣሚ ሴት ልጅ እንደዚህ ፍልፍታችን ቀርባ ከመንከባከብ ውጪ ምን ልትሆን? እስቲ ስደቢ ስደቢ ምንና አንደበትሽ ጣፍታል ስደቢ ሞልጭ ሞልጭ ጋይስ ሳውነት ሶስት ክንድ የኛ ካፌ ለጊዜው ድሳት ላይ ነው። ስለዚህ ቡናና ሻይ ለጊዜው ከዚህ ነው መስደው። ትንሽ ወጥሽ እንዴ? ማረሚያ ቤት እኮ በእንደዚህ አይነት ትራ ነገር እኮ ጊዜ ማጥፋት አይደለበትም። እኛ እናንተ ለኛ እየታሳሰብን እየተጋገዝን ነው እንችላለን። ምንም ችግር የለው። እንደፈለግሽ መጥተሽ ቡና ከሻይ ማቂያት ሁሉ እንዴ አንቺ አትልፊ እኛ እዛ መጣን እናስተናግዳለን። አሁን እንመጣለን። መልፋካስ ከጠራችን እንመጣለን። እስከዛ ጋዜ ሱዳን ሶስ ክንድ አይደል እንዴ? ባንተ ታል ፈጣት እኮ ነው። ዲህ እኮ ሙያዊ ቀረቤታ ነው እኮ። መልሰ ተጠብቁኛ እሱ ጋር መልሳለሁ። እንዴ የት እንዳለ ጋዜጣ ጋዜጣ እሺ። መሃል ለ አንዳንዴ ፍቅር እንትሞች ምናምን አለበት ብሎ ጥናቶች አሉ። ኢንሻአላህ ሽቶሽ የሱዳን ሽቶ እንትን አቡ ቢንቲ አይደለም እንትን አልበሽሪ ሽቶ አቋሉ አልተቀበው እንት አልተቀበው ማለት አይ ተቀበች ሽቶ እኔ ነው ማለት ነው እኔ ነው ሽቶ እኔ ከመታሰሯ በፊት ታዋቂ የትዳር አማካሪ ነበረች እና በሰዓት ነበር የሚከፈላት። አረ አረ አንዴ አንዴ አረ አንዴ አንዴ እንደ ዘኔ ድግና በጣም ተወደው ባሏ ከሰባተኛ ፎቅ ተወርውሮ ሞተ። አፈር ልብላ ባይሶ የኔ ነኝ ዜናውን ላይቭ የነዛሁት። አዎ ላይቭ እና ያው በቃ ለባለቤቴ ክብር ራሱን አጠፋ መባሉ ልክ አይደለም ብላ እኔ ነኝ ገፍቼ የጣልኩት ብላ ታሰረች። አረ አንዴ አረ አንዴ አንዴ እንዴ አንዴ ለፍቅር የተከፈለ መስዋዕትነት። ጋሽ ሰውነት በነገራችን ላይ ይሄን ኩባያ ምልክት አድርጉበት እኔ ተጠብታለሁ በኋላ። ያቆብ የሙት ትለው ባይዞ እሱ ነው። አሃ ይሄ ከሰባተኛ ፎቅ ተፈጥፎ የሞተውን ሰውዬ ባሏን ነው እሱ ነው እንትን ነው አያልቅበት ያረገ መስሏት እንዴ አላወኩም ነበርኩ። አያልቅበት ማለት አንተ ነህ ሳቸው ናቸው እኮ ለኔ እ? አላወኩም ነበር እኮ ነው እንዴ? እዛ ሴቶች እስር ቤት በጣም ዝነኛ ነህ። አረ ምን ይሉኛል? እ? መልከ መልካም የኔ መልከ መልካም ይሉናል። ሌላ ፊት አለው ተጠባ አትስሚያቸው። ይሆነው ፊት አትስሚያቸው። ለሰው ያስባልም ይሉሃል። አመሰግናለሁ። ለነገሩ እኮ ይኸው እናንተው ጋር ነበር መታሰር የነበረው። ቡናው ደርሷል። ወይኔ ጋሽ ሰውነት፣ ወይኔ ጋሽ ሰውነት፣ ወይኔ ፍጥነታቸው። ቡና ትንሽ ተክተክ ሲል ነው ጣዕም የሚኖረው ይሏል ነው አይደል? ሌላ ጊዜ ረጋ ብሎ አይደል የሚያፈሉት? ቡና ሲሰክን ነው ይሉ አይደል እንዴ? ዛሬማ ጭራሽ ጀቶ ነው እኮ። ምን ይላል? እዚህም ሆነ እንትን ያምራል። ሶስት ክንድ የፍቅር ደብዳቤ ጽፋችኋል? ወይኔ ማጋ ነው። እስኪ ቡርቴ ወርቅ ትዛል። እስኪ ቡርቴ ማጋ ነው። መቋቋ አንተ መስጀመር መጻፍ ትችላለህ?
አውረስ ቻሎ ግን ቢሆን ያስፈልጋል እኮ ካልከኝ ወይኔ በያቆብ ይሞት የድሜ ልክ ታሰራ አይደላችሁም እንዴ? አዎ ምን እንዴ? ድንገት አንድ ንስት ብትመጣስ? ደብዳቤ ፍቅር ደብዳቤ ጽፋችሁ እኮ ማስቀመጥ አለባችሁ አይደለም እንዴ? አሁን እኔ መጥቼ ይለ እና ደግሞ ለሴቶች የፍቅር ደብዳቤ ጽፋችሁ ሴቶች ስር ቤት ላሉት መስጠት አለባችሁ። እና ደግሞ ለኔም ጻፉልኝ። ወይኔ ማርኮ ነው ንግግርሽ። ጨርቦሌ ምን ሶስት ክንድ? ምንድን ነው ሶስት ክንድ? አንተ ግን እዛ ችግር አለብህ እንዴ? 40 ቀን ጨለማ ክፍል ሰው ባህልና ወጉን ስለፈጸመ 40 ቀን መታሰር አለበት እንዴ? እኔ ደግሞ በባህሌ አቃፊ መሆንን ሁሉም ነው የሚያውቀው። አታውቅም እንዴ? አይደል አይደል፣ ያውኑ አካሄድ ለማቀፍ ሳይሆን ለመጨፍለቅ ነው የሚመስለው። ግድ የለ ይቅርብ። እና ጻፉልኝ እሺ፣ በያቆብዬ ሙት ጻፉልኝ። አይደለማ ያቆብዬንማ ተይው፣ ያን እኮ ያልቅበት ተገኝቷል። ሰላምታ ንገሪልኝ። እሺ፣ በጣም ደስ ትላላችሁ። እሺ፣ አያልቅበት አያልቅበት ተገኝቷል። ያ መልከ መልካው በቃ ወይልኝ አስታውሻቸው ሙባይ